بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. يه يا مجمريو يفقه تمهرتاتشن نو فقه مالت مردات مالت سيهون بزيه بروغراماتشن يمن داسسو صلاة زكاة صوما حجا عنده هو مشهد ملوتنا ورسا أمساسا يهونو هققاتا يمن داسسبات تمهرتن አብዛኞቹ የፈቅ ክታቦች ማስረጃ አይኖራቸው ማለት ክታቡ ላይ ማስረጃቸው አብሮ አይተከስ ጸሐፊው እንደው ከመያቀው ደሊል በመነሳት ብቻ ፍሬ ሐሳቡን ህግጋትን የሚጠቅሰ ግን አቅም ያለው ሰው በቃት ያለው ሰው ማጥናት የሚችል ሰው በሚማርበት ጊዜ እስከነ ደሊሉ እስከነ ማስረጃው ለማወቅ ጥረት ማድረግ ይኖርበታል። የሚሻለውም ይሄው ነው። ደሊል ያለውን ነገር ዝም ብሎ ከማንበብ እስከነ ማስረጃው ይህ ከምን አንፃር ነው እንዴ የተባለው ከቁርአን ማስረጃ አለ ወይ ከሐዲስ ማስረጃ አለ ወይ ብሎ መጠየቁ ይሻላል። በዚህ ፕሮግራማችን የተመረጠው መጽሐፍ መንሀጁ ሳሊኪን የሚባል ክታብ ሲሆን ከብዙ መጽሐፍት በተለየ መልኩ ደሊሎችንም ይጠቅሳል። መጽሐፉ እዛው ከቁርአን ከሐዲስ ከዑለሞች ንግግር ማስረጃን ያቀርባል። እንዲሁ ከሌሎች መጽሐፎች በተለየ መልኩ መግቢያው ላይ አጠር ያለ የተውሂድን ማብራሪያ አካቷል። ብዙ የፍቅህ ክታቦች ሁሉም ማለት ይቻላል ወዲያውኑ የሚጀምሩት ክታቡ ጣሃራ ብለው ስለ ንጽህና፣ ስለ ውዱእ አደራረግ፣ ስለ ገላ ትጥበት መሰል የሆኑ ከሶላት ጋር ተያያዥ የሆኑ ህግጋትን ነው ቀድሞ የሚዳስሱት። የተውሂድን ጉዳይ ራሱን የቻለ ርዕስ ኖሮት በተውሂድ ክታቦች ስለሚዳስስ ማለት ነው። ላኪን መንሀጁ ሳሊኪን የጻፉት ሼክ ረሂመሁላህ ተዓላ ስለ ተውሂድ መግቢያው ላይ አጠር ያለ ማብራሪያ ሰጥተዋል። ተውሂድን መረዳት ከሌሎች ትምህርት አይነቶች መቅደም ስለሚኖርበት ሰፋ አድርገው አይደለም ባጭሩ እንገልጸዋለን። አሁን ጸሐፊው አላህ ይዘንላቸውና አብዱራህማን ብን ናስር السعدي بمبال يتوقعلو عنيزة يمتبال تاودي هاجر وستم تقين كتما وست باندشي سوسمتو سباتين يو مثلي يتولدو ناتشو يتيم هونونو يدقوز ويسابو تشاتشو بعلم بقرآن تربية عدرقو عن نزواتشوال وزو اسلامن يميخادمو سراوچن سرتوال تلالك عالموچنم افرتوال እሳቸው ጋር ከተማሩና በዕልማቸው እስላምን እንደዛው ከካደሙ መሻይኾች መሃል ታላቁ ዓለም ኢብኑ ዑሰይሚን ይገኙበታል። ጸሐፊው አጠር ያለ መግቢያ አድርጓሉ። መግቢያ ላይ ከተጠቀሷቸው ነገሮች አንዱ አልአህካሙል ኸምሳ ብለው አምስቱ የዲን ህግጋት ብለው ጠቅሰዋል። በዲናችን መሰረት ማንኛውም ነገር ከሸሪዓ አንፃር ከአምስት አንድ ህግ ሊኖረው ይችላል። ድንጋጌ ማለት ነው። አንደኛው ዋጅብ አንድ ነገር ከሸሪዓችን አንፃር ዋጅብ ሊሆን ይችላል። ይሄ ነገር ህግሙ ምንድነው? ከሸሪዓ አንፃር ከተባለ ዋጅብ ሊባል ይችላል። ዋጅብ ብሎ ማለት አላህን ሱብሃነሁ ወተዓላ ፊት ፈልጎ የአላህን ፊት ፈልጎ የሰራው ሰው አጅር የሚያገኝበት እየቻለ የተወው ደግሞ ቅጣት የሚገባው ነገር ምን ይባላል? ዋጅብ ይባላል። የአላህን ፊት ፈልጎ ወይም አጅር ፈልጎ የሰራው ሰው አጅር የሚያገኝበት እየቻለ ደግሞ የተወው ሰው ራሱን ለቅጣት የዳረገ የሚሆነበት ነገር ዋጅብ ይባላል። ሌላው ሐራም ነው። ሁለተኛው ሐራም ማለት ከላይ የተጠቀሰው ነገር ተቃራኒ ነው፣ የዋጅብ ተቃራኒ ነው። ሐራምን ሆን ብሎ ያደረገው ሰው ቅጣት ይገባዋል። የአላህን አጅር ፈልጎ ደግሞ የተወው ሰው ምንዳን ያገኝበታል። ሶስተኛው መክሩህ ነው። መክሩህ ማለት የተጠላ እንደማለት ነው። ለአላህ ብሎ የተጠላን ነገር የተወ ሰው አጅር ያገኛል፣ የሰራው ሰው አይቀጣም። ይህ መክሩህ የምለው ብዙዎች ዘንድ ከርሃ ነው እያሉ ብዙ የዲን ህግጋትን የሚጥሱበት ቃል ነው። ከርሃ ማለት ደጋግ ቀደምቶች ዘንድ፣ ሰለፎች ዘንድ፣ ታቢዒዮች ዘንድ፣ ከዛም በኋላ ያሉት ዘንድ አክረሁሁ ካሉ አንድን ነገር ሐራም ነው እንደማለት ነው። ከርሃ ማለት የተጠላ ብቻ ማለት አይደለም። ሲያቁ ይታያል፣ አገባቡ የንግግሩ አገባብ ይታያል። አላህ ሱብሃነሁ ወተዓላ ቁርአን ላይ ከርሃ የሚለውን ቃል ጠቅሶታል። ብዙሃን ከርሃ ነው ይሄ እያሉ ሐራም ነገሮችን የሚዳፈሩበት ሁኔታ አለ። ሁሉ ከርሃ ሐራም አይደለም፣
ሁሉን ከርሃ የተጠላ ነው እና የሰው የተወው ሰው አጅር ያገኛል የሰራው ሰው ይቀጣም ተብሎ አይተው። ብዙ የደጋግ ቀደምቶች ንግግር ላይ ከርሃ የሚለውን ቃል ሐራም በሚለው ፋንታ ተጠቅመውታል። ሐራም የሚለውን ቃል መጠቀም ስለከበዳቸው ማለት ነው። ቁርአን ላይ አላህ ሱብሓነሁ ወተዓላ ሽርክን ጠቅሶ ነፍስ ማጥፋትን፣ ሪባ መብላትን መሰል የሆነው ከበባድ ወንጀሎችን ከገለጠ ከጠቀሰ በኋላ ኩሉ ዛሊከ ካነ ሰይኡሁ ዒንደ ረቢከ መክሩሃ እነዚህ ሁሉ መክሩህ ናቸው ከርሃ ናቸው ይላል አላህ ሱብሓነሁ ወተዓላ። ማን ነው ነፍስን መግደል ከርሃ ነው ብሎ የገደለ ሰው አይጠየቅም ይለው። ማን ነው ዚና ከርሃ ነው ያለው? ማን ነው ሪባ ከርሃ ነው ያለው? ማን ነው ሽርክ ከርሃ ነው ያለው? ማን ነው የወለዱትን ልጅ መግደል ከርሃ ነው ያለው? ማን ነው የለም። ከርሃ የምለው ሐራምም ጭምር ነው። እንደ ሲያቁ ግን እንዳገባቡ ታይቶ ከርሃ ማለት አንዳንዴ የተወው ሰው አጅር የሚያገኝበት የሰራው ሰው ማይቀጣበት ማለት ይቻላል። ሌላው ሱና ነው። አራተኛው ሸሪያችን አንፃር አንድ ነገር ወይም ዋጅብ ይሆናል ወይም ሐራም ይሆናል ወይም መክሩህ ይሆናል ወይም ሱና ይሆናል። ሱና ማለት ደግሞ ከርሃ ያልነው መክሩህ ያልነው ተቃራኒ ነው። የሰራው ሰው አጅር የሚያገኝበት የተወው ሰው ማይቀጣበት ማለት ነው። እዚህም ላይ ትልቅ ስህተት አለ። ይሄ ሱና ነው ያሉ ሰዎች ይተዋሉ ብዙ ጊዜ። ሱና ማለት እስላም ማለት ነው። ሱና ማለት እስላም ማለት ነው። ሱና ማለት የነቢዩ ሰለላሁ ዐለይሂ ወሰለም ዲን ማለት ነው። ሱና ማለት የረሱል ሰለላሁ ዐለይሂ ወሰለም ጎዳና ማለት ነው። ነቢዩ በተለያዩ ሐዲቶች ሱናዬን የተወ ከኔ አይደለም ብለው። እዚህ ሱና የምለውም ቃሉ ለብዙ ነገር ይተረጎማል። እንዳገባቡ ታይቶ ይሄኛው እዚህ ጋር የተወው ሰው ማይቀጣበት የሰራው ሰው አጅር የሚያገኝበት ተብሎ ዕለሞች ያብራሩታል። እንዲህ ሰዎች ብዙ ግዴታ የሆኑ የእስላም አካል የሆኑ የተለያዩ ህግጋትን ሱና በምል ሲተው ይታያል። አብዱላህ ኢብኑ አባስ መን ተረከ ሱነተ ከፈር ይላል። ሱናን የተወው ሰው ከፍሯል ይላል። እዲያ ሱና ማለት እስላም ማለት። እንደዚሁ አብዱላህ ኢብኑ መስዑድ ሲናገሩ አምስት ወቅት ሰላትን አዳን የተባለበት ቦታ ላይ ሄዳችሁ ስገዱ፣ ይህን ማድረግ የተዋቸው እንደሆነ የነቢያችሁን ሱና ትታችኋል፣ የነቢያችሁን ሱና ከተዋቸው ደግሞ ትጠማላችሁ ይላል። አምስት ወቅት ሰላትን በጀማ ሄዶ መስገድ ዋጅብ እንጂ ሱና አይደለም። ሰዎች በሚረዱት መልኩ ሱና አይደለም። ሰላት አልጀማን ሄዶ መስገድ ፈርድ ነው፣ ግዴታ ነው። ከመሆኑም ጋር ግን አብዱላህ ኢብኑ መስዑድ ሱና ላይ ይጠቅሳል። ማንኛውም ነቢ ሰለላሁ ዐለይሂ ወሰለም ያደርጉት የነበረ አድርጉት ብለው ያዘዙ ሲደረግ አይተው ዝም ያሉ የነቢዩ ሁኔታ በሙሉ ሀዲያቸው፣ መመሪያቸው፣ ፈለጋቸው ሱና በሚል ይጠራል። ፍቅህ ላይ ግን ሱና ከተባለ የዋጅብ ተቃራኒ እንደማለት ነው፣ ዋጅብ ያልሆነ ማለት ነው። አምስተኛው የመጨረሻው ሙባህ ነው። ሙባህ ማለት ከነዚህ ከላይ ከተጠቀሱት ውጪ ያለ ሐላል የተፈቀደ ማለት ነው። ሙባህ ማለት ማድረጉም መተውም እኩል። ሙባህ የተባሉ ነገሮች ማድረጉም መተውም የሚፈቀዱ ነገሮች አሉ። በንያ ግን አጅር ሊያገኝ ይችላል። መበለን መብላት፣ መተኛት፣ መጠጣት ይቻላል። ላክን አንድ ሰው የሚተኛው በጊዜ ተኝቼ ለይል ልሰግድ ብሎ ከተኛ አጅር ያገኛል። እንዲሁ የሚበላውም ዒባዳ ላይ ጠንከር እንደል ብሎ ከሆነ ከነየተበት አጅር ያገኛል። የጅቡ ዐለል ሙከለፊ አን የተዓለመ ሚንሁ ኩለማ የሕታጁ ኢለይህ ፊ ዒባደቲህ ወሙዓመለቲህ ወገይሪሃ። ከላይ ከተጠቀሱ የዲን ህግጋት አሕካሙል ኸምሳ ከተባሉት ውስጥ እያንዳንዱ ሙስሊም እሱን የሚመለከተው የሚያስፈልገው ከእሱ ጋር ተያያዥ የሆኑ ነገሮችን ጠንቅቆ ሊያቅ ግድ ይለዋል፣ ዋጅብ ይሆንበታል። ዒባዳን በተመለከተ ማህበራዊ ኑሮን በተመለከተ ሊማር ይገባዋል ነው። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሐዲታቸው ላይ ብለዋል፣ መን ዩሪድ ላሁ ብሂ ኸይረን ዩፈቅሁ ፊዲን። አላህ ስብሓነሁ ወተዓላ ኸይርን የሻለት ሰው የዲንን ግንዛቤ ይሰጠዋል ብለዋል። ሐዲሱን ቡኻሪና ሙስሊም ሰሒሐቸው ላይ ዘግበውታል። በዚህ ሐዲስ መሰረት አላህ ኸይርን የሻለት ሰው የዲንን እውቀት ይሰጠዋል፣ ሐላልና ሐራምን እንዲያቅ ያደርገዋል፣ የጌታውንም እንዲሁ የሰው ልጆችንም ሐቅ እንዲያቅና እንዲጠብቅ አላህ ያደርገዋል ይላል። የሐዲሱ ተቃራኒ ማለት ነው። አላህ ኸይርን ያልሻለት ሰው ለኸይር ያላጨው ሰው የዲንን እውቀት አይሰጠውም ማለት። በመሆኑም እውቀትን ለመማር ለማወቅ ልንጓጓ ልንጥር ልንተጋ ይገባናል። አላህ ጠቃሚ የሆነን እውቀት ከመልካም ስራ ጋር ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።